የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋቾች እጩዎች ይፋ ተደርገዋል። ማርከስ አሎንሶ አንደኛው እጩ ነው። በቼልሲ ቤት የሚጫወት ተጫዋች ነው። አንድ ጎል አስቆጥሯል። አንድ ደግሞ ጎል እንዳይቆጠር ያደረገ የመስመር ተጫዋች ነው። ቼልሲ በዘንድሮ 3 የፕሪሚየር ሊግ ጨዋታዎች ምንም ሽንፈት አልገጠመውም። ሁለቱን አሸንፎ በአንዱ ጨዋታ አቻ መውጣት ችሏል። ከዛ ውጪ ማይክል አንቶኒዮ የዌስት ሃም ተጫዋች ነው። እሱ 4 ጎል አስቆጥሯል። 3 ለጎል የሆኑ ኳሶችን አቀብሏል። ምናልባትም በዘንድሮ የወሩ ምርጥ ተጫዋች ሽልማት ላይ ቀዳሚ ግምት የተሰጠው ለማይክል አንቶኒዮ ነው። በክለቡም የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ እንደሆነ እናስታውሳለን። ተተናምሰንም ጥሩ እንቅስቃሴ አድርጓል። ግን በዘንድሮ የወሩ ምርጥ ተጫዋች ስም ዝርዝር ውስጥ የለም። ሰን ምንም እንኳን ለቶትናም ጥሩ የሚባል እንቅስቃሴ ቢያሳይም ሳይድ ቤራሃማም በዌስትሃም ሌላኛው እጩ ተመራጭ ሆኗል። ኤሪክ ዳየር በቶትናም በኩል ከሰን ይልቅ እጩ ተመራጭ ሆኗል። ቶትናም በተጫወተባቸው 3 ጨዋታዎች ላይ ጎል ባያስቆጥርም ነገር ግን ጎል እንዳይቆጠር አድርጓል። የመሀል ተከላካይ እንደሆነ ይታወቃል ኤሪክ ዳየር እና በዚህ እጩ ተደርጎ ተቀምጧል። ዲምኖሪያ ግሬም በኤቨርተን ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው። 3 ጎሎችን አስቆጥሯል። ሜሰን ግሪንዊድ ከማንቸስተር ዩናይትድ በ3 ጨዋታ 3 ጎል ያስቆጠረ ተጫዋች ነው። እነዚህ የወሩ ምርጥ ተጫዋች እጩዎች ውስጥ የተካተቱ ናቸው። በምርጥ አሰልጣኝነት 4 አሰልጣኞች ናቸው በእጩነት የቀረቡት። አንደኛውም ቶማስ ቱሄል ነው። በቼልሲ ጥሩ የሚባልን ጊዜ በዘንድሮ እያሳለፈን የሚገኘው ባለፉት 3 ጨዋታ 2 አሸንፎ በአንዱ አቻ ተለያይቷል። ከሊቨርፑል ጋር አቻ እንደተለያየ ይታወሳል። በ10 ተጫዋችና 5 ንጹህ ጎልም አለው ቼልሲ እና በዘንድሮ ፕሪሚየር ሊግ በወር ውስጥ ምርጥ ጊዜ ካሳለፉ አሰልጣኞች መካከል አንዱ ተደርጓል። ዳቪድ ሞይስ በዌስትሃም ጥሩ የሚባልን ጊዜ ነው እያሳለፉ የሚገኙት። አምናም ድንቅ የሚባልን ጊዜ ማሳለፋቸው ይታወሳል። በአውሮፓ መድረክም የሚያሳትፋቸውን ውጤት ነው ያስመዘግቡት። ዌስትሃሞች የአውሮፓ ሊግ ተሳታፊ እንደሆኑ ይታወቃል። ዘንድሮም ጥሩ የሚባል አጀማመር ነው ያሳዩት። ምንም ጨዋታ አልተሸነፉም ከ3 ጨዋታዎች። ከዛ ውጪ ራፋ ቤኔቴዝም ሌላኛው አሰልጣኝ ናቸው። በኤቨርተን ምንም ጨዋታ ያልተሸነፉ አሰልጣኝ ናቸው። ኑኖ ስፕሪቶ ሳንቶ በቶትናም 3ቱን ጨዋታ ያሸነፉ ብቸኛ አሰልጣኝ እንደሆኑ ይታወቃል። ምናልባትም ለማሸነፍ ቅድመ ግምት ከተሰጣቸው አሰልጣኞች መካከል አንደኛው ኑኖ ስፕሪቶ ሳንቶ ናቸው። የወሩ ምርጥ ጎሎችም እንደዚሁ በእጩነት ቀርቧል። የብሩኖ ፈርናንዴዝ፣ የሉክ ዲዮንግ፣ የቫርዲ እንዲሁም ጆን ሚገን፣ የማኔ፣ ዳኒ ኢንግስ፣ ራፊኒያ፣ ሮሪ እነዚህ ሁሉ በወሩ ምርጥ ጎልጮች ውስጥ የተዘረዘሩ ናቸው። የተጫዋቾች ዝውውር እንግዲህ ተጠናቋል፣ መስኮቱ ተዘግቷል። ነገር ግን በ3 የኮቪድ-19 ከተከሰተ በኋላ በ3 የተጫዋቾች ዝውውር ጊዜ ውስጥ ምን ያህል ወጪ ወጣ፣ እነማን ናቸው ከፍተኛ ወጪ ያወጡት የሚለውን እንመልከት። ኃይሌ የእንግሊዝ ፕሪሚየር ሊግ 1.6 ቢሊዮን ፓውንድ በማውጣት ቀዳሚ ሊግ ሆኗል ከሌሎች አውሮፓ ሊጎች በ3 የዝውውር መስኮቶች ማለት ነው፣ በ2 የክረምትና በ1 የጥር የዝውውር ጊዜያት ውስጥ። ከዛ ውጭ የሴሪያ 255 ሚሊዮን ፓውንድ በማውጣት ሁለተኛ ነው። የፈረንሳይ ሊግ 109 ሚሊዮን ፓውንድ። ከዛ ውጭ የጀርመን ቡንደስሊጋ 6.8 ሚሊዮን ፓውንድ በማውጣት ተቀምጧል። በክለብ ደረጃ የትኞቹ ክለቦች ናቸው ከፍተኛ ውጪ ያወጡት ካልን ማንቸስተር ዩናይትድ በቀዳሚነት ተቀምጧል። 187 ሚሊዮን ፓውንድ ነው በ3 የተጫዋቾች የዝውውር ጊዜ ውስጥ ያወጣው። ሁለተኛ ቼልሲ ነው 176 ሚሊዮን ፓውንድ። 3ኛ አርሰናል ነው 166.6 ሚሊዮን ፓውንድ በማውጣት። የአርሰናልም የፕሪሚየር ሊግ ውጤት ስትመለከት ይህን ያህል ወጪ አውጥቶ እንዴት በዚህ መንገድ ሊወርድ ቻለ ብለ እንድጠይቅ ያደርጋል። ነገር ግን ልዩነቱ እነማንን ያስፈረመው የትኞችን ተጫዋቹን ያስፈረመው ቢሆንም ገና ነው እኮ ጊዜው አይደል? 3 ጨዋታ 3 የዝውውር መስኮት ማለት አንድ የውድድር አመት አሳለፈ፣ ሌላ አንድ ተጨማሪ ጊዜ ማለት ነው። በ3 አይ አሁን 150 የወጣበት የዝውውሩ መስኮት አሁን የመጨረሻው ነውና ምናልባት ፈራሚዎቹ በደንብ እስኪላመዱ ከቡድን ጋር እስኪዋሃዱ ጊዜ ይፈልግባቸው ይሆናል። ለማንኛውም በአንድ የውድድር አመት ውስጥ ፈርመው ልዩነት የፈጠሩ ተጫዋቾች አሉ። ነገር ግን በአርሰናል ቤት ያን ልዩነት የፈጠሩ ተጫዋቾች እስካሁን ድረስ አላየንም። የአርሰናል ደጋፊዎች ተስፋ ለመቁረጥ ሚለየው
ለማንኛውም ሊድስ ዩናይትድም እንዲቀላሚ ባል ገንዘብ አይደለም ያወጣው በሶስት የዙር ግዚያት ውስጥ 160 ሚሊዮን ፓውንድ አውጥቷል። ከቶተናምና ከማንቸስተር ሲቲ በላይ ነው ሊድስ ዩናይትድ ለተጫዋቾች ብዙ ገንዘብ ያወጣውና ከአንድ እስከ ስድስተኛ ደረጃውን ያዙት የእንግሊዝ ክለቦች ናቸው። ዩቬንቱስ ሰባተኛ ደረጃ ላይ ነው የሚገኘው 119 ሚሊዮን ፓውንድ አውጥቷል። ከዛው ውጪ ፒኤስጂ 114 ሚሊዮን ፓውንድ ነው ያወጣው። አስቶን ቪላ ዘጠነኛ ደረጃ ላይ ነው የሚገኘው 91 ሚሊዮን ፓውንድ በማውጣት። አስረኛ ሮማ ነው በጣሊያን ከዩቬንቱስ ቀጥሎ ሁለተኛ ብዙ ገንዘብ ያወጣ ክለብ እንደሆነ ታውቃለህ። ማንቸስተር ሲቲ ሶስት የዘንድሮ የፕሪሚየር ሊግ ኮከብ ተጫዋቾች እጩዎችን ይፋ አድርጓል። ጋብሪኤል ሄሱስ፣ ኤሜሪክ ላፖርት እና ፋራን ቶሬዝ ናቸው በእጩነት የቀረቡት። ጎረቤቱ ደግሞ ማንቸስተር ዩናይትድ በተመሳሳይ ሶስት ተጫዋቾችን የወሩ ምርጥ ተጫዋች በሚል እጩነት አቅርቧል። ብሩኖ ፈርናንዴዝ፣ ሜሰን ግሪንውድ እና ፓውል ፖግባ የወሩ ምርጥ ተጫዋች በሚል በእጩነት አቅርቧል። ባርሴሎና ለሮናልድ ኪዩመን አንድ መመሪያ አስተላልፏል። በክለቡ ለረጅም ጊዜ የመቆየት ፍላጎት ካለዎት የዘንድሮን የላሊጋ ዋንጫ ማንሳት ያስፈልጋል ወይም ግዴታ ነው በሚል ለሮናልድ ኪዩመን መናገራቸው ታውቋል። የትላንትናውን የዓለም ዋንጫ ማጣሪያ በአውሮፓ መድረክ ከተደረጉ ጨዋታዎች መካከል ፖርቱጋል አየርላንድን 2-1 ያሸነፈችበት ጨዋታ እንደሆነ ይታወቃል። እና ስለ ክርስቲያኖ ሮናልዶ ትላንትና ጨዋታ ላይ የነበረውን ጉዳይ ብናነሳ መልካም ይመስለኛል። ያው ብዙዎቻችን ሪከርድ መስበሩን ነው ስናነሳ የነበረው። ነገር ግን ፔናልቲ ምስቶ ነበር እና ፔናልቲ ከመሳቱ አስቀድሞ ግን አንድ ተግባር ፈጽሞ ነበር። ምናልባትም ቀይ ካርድ ሊያሰጠው የሚችል ተግባር ነው የፈጸመው እና ፔናልቲውን ከመምታቱ አስቀድሞ የአየርላንዱ ተጫዋች ዳራ ኦሼ በጥፊ የመታበት አጋጣሚ ብዙዎቻችን በደንብ ያየነው አልመሰለኝም። ያው ከስነ ልቦና አንጻር ክርስቲያኖ ሮናልዶ ፔናልቲውን እንዲስትም ትንሽ ድጋፍ ያለውም ይመስላል ያ የተጫዋቹ ተግባር። ነገር ግን ዳኛው አለማየታቸው ሮናልዶን በቀይ ካርድ እንዳይወጣና ሪከርዱን እንዲሰብር አግዞታል ብሎ መናገር ይቻላል። ከዚሁ ጋር ተያይዞ ሁለት ጎሎችን እንድታስቆጥር ማን ነው ትልቁን መነሳሻ የፈጠረልህ ተብሎ ተጠይቆ ነበረ። እሱም ደጋፊዎች እንደሆኑ ተናግሯል። ጨዋታው ሊጠናቀቅ 10 ደቂቃ ሲቀረው ደጋፊዎቹን እባካችሁ ድጋፋችሁን ስጡን ብዬ ጠይቄ እነሱም ድጋፋቸውን ሰጡ፣ ሁለት ጎልም አስቆጠርኩ ብሎ በአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎችን እንመልከት። በዚህ ሰዓት እየተደረጉ ያሉ ሁለት ጨዋታዎች አሉ። ዲሞክራቲክ ሪፐብሊክ ኮንጎ ከታንዛኒያ ጋር እየተጫወቱ ነው የሚገኙት። እስካሁን እዚህ ስቱዲዮ እስከገባሁበት ሰዓት ወይም እስከ ረፍት ባለው ሰዓት 1-1 በሆነ ውጤት ነው ለረፍት የተለያዩት። ኬንያ ከዩጋንዳ ጋር እየተጫወቱ ይገኛሉ። ምንም ጎል አልተቆጠረም እስከ ረፍት ድረስ በነበረው ሰዓት ላይ። እንደምታስታውሰው ዩጋንዳ ከኢትዮጵያ ጋር የአቋም መለኪያ ጨዋታ አድርጋ እንደነበር ይታወሳል። ባህር ዳር ላይ የኢትዮጵያ ብሔራዊ ቡድን 2-1 እንዳሸነፈ ይታወቃል ነው በወቅቱ የዩጋንዳ ብሔራዊ ቡድን አሰልጣኝ ሚቾም ውጭ ሀገር የሚጫወቱ ተጫዋቾች ሲመለሱ ቡድኑ ሙሉ ይሆናል፣ ያኔ ኬንያን ስንገጥም በተሻለ አቋም ውጤት እናመጣለን የሚል ሀሳብ ሰጥተው እንደነበር ይታወሳል። ዛሬ እንግዲህ ከኬንያ ጋር እየተጫወቱ ነው የሚገኙት። እስከ ረፍት ድረስ ምንም ግብ አልተቆጠረም። ምሽት አንድ ሰዓት ላይ የሚደረጉ ሶስት ጨዋታዎች አሉ። ማዳጋስካር ከቤኒ፣ ናሚቢያ ከኮንጎ፣ ኒጀር ከቡርኪና ፋሶ ይጫወታሉ። ምሽት 4 ሰዓት ላይ ሁለት ጨዋታዎች ናቸው የሚደረጉት። ኃይሌ አልጄሪያ ከጅቡቲ የሚያደርጉት ጨዋታ ነው ይሄ። በጣም በእግር ኳሱ ሰፊ ልዩነት ያላቸው ሀገራት የሚያደርጉት ጨዋታ ነው። አልጄሪያ በአፍሪካ 4ኛ ደረጃ ላይ ነው የምትገኘው እና የአፍሪካ ዋንጫን በቅርቡ እንዳሸነፈችም ይታወሳል። ጅቡቲ በአንጻሩ በጣም ደካማ ሀገር እንደሆነች ይታወቃል። በእግር ኳሱና የዝሆንና የእንቁራሪት አይነት ግንኙነት ይመስላል በእግር ኳሱ የአልጄሪያና የጅቡቲ። ምሽት 4 ሰዓት ላይ ይደረጋል። ሞሮኮ ከሱዳን ምሽት 4 ሰዓት ላይ የሚደረግ ሌላኛው ተጠባቂ ጨዋታ ነው። በሞሮኮ በኩል የሀኪም ዚያሽ ጉዳይ በጣም አነጋጋሪ ሆኗል። ይሄ የቼልሲ የ28 ዓመት የመስመር ተጫዋች ከብሔራዊ ቡድኑ ስብስብ ውጭ ነው የተደረገው። በቦስኒያ አሰልጣኝ ቫሂድ አሊሆቪች አማካኝነት ነው ከቡድኑ እንዲቀነስ የተደረገው። እንዲቀነስ የተደረገበት ምክንያት ደግሞ በባህሪው ምክንያት ነው ብሏል አሰልጣኙ። ሀኪም ዚያች ከጋናና ከቡርኪና ፋሶ የአቋም መለኪያ ጨዋታ ባደረጉበት ወቅት በመጀመሪያ በጋና ጨዋታ ላይ አሞኛል በሚል ምክንያት ጨዋታው ላይ ሳይሰለፍ ቀረ አሉ። ሁለተኛው የቡርኪና ፋሶ ጨዋታ ላይ ደግሞ አርፍዶ ነው ወደ ብሔራዊ ቡድኑ የተቀላቀለው። ከዛ ውጭ ደግሞ ከረፍት መልስ ተቀይሮ ሊያስገቡት አሟሙቅ ሲሉት አሻፈረኝ አለና እንደዚህ አይነት በጣም መጥፎ የሆነ ባህሪ በእግር ኳስ ህይወቴ አይቼ አላቅም ሲሉ ነው ሀሊሆዚች የተናገሩት።
ዚያች እንግዲህ ከዚህ ቀደም ተመሳሳይ ተግባር እንዳደረገ ነው የሚታወቀው። በሄርቬ ረናንድ ቡድኑን በያዙበት አጋጣሚ 2017 ላይ በተመሳሳይ ተቀይሬ ለምን እገባለሁ በሚል ምክንያት አመጽ አስነስቶ እንግዲህ አሰልጣኙ ከቡድኑ እንዲቀነስ አድርገውታልና ይሄ የመስመር ተጫዋች ያው ቡድኑ በጣም ወሳኝ ተጫዋች እንደሆነ ይታወቃል። አሰልጣኙም ቡድኑን የሚጠቅም ተግባር ነበር ማድረግ የነበረበት፣ ነገር ግን በዛ ተቃራኒ በሆነ መንገድ ላይ ነው ቆሙ። ስለዚህ ቡድኑን አጠቃላይ ከሚረብሽ እሱም ቢቀንሱ የተሻለ ነው የሚል ምላሽ ሰጥቷል ትላንትና በጋዜጣዊ መግለጫቸው ላይ። እሱ ግን በትዊተር ገጹ ላይ የሰጠው ምላሽ ከቡድኑ መቀነሱ ሲሰማ የሳቅ አይነት ኢሞጂ ነው የለጠፈው እና ይሄ የበለጠ የሚያስቆጣ ይመስለኛል የሞሮኮ እግር ኳስ ማህበርንም ሞሮኮውያንም እንደዚሁ አሰልጣኙንም የሚያስቆጣ ነው የሚመስለው። ለማንኛውም ሐኪም ዚያች በዛሬ ምሽቱ ጨዋታ ላይ እንዲሁም በቀጣይ ሞሮኮ በምታደርገው የዓለም ዋንጫ ማጣሪያ ጨዋታ ላይ እንደማይሰለፍ ነው እየተነገረ የሚገኙ። ከዚህ ተጫዋች ጋር በተገናኘ ያው አስተያየት እየሰጡም የሚገኙ ደጋፊዎች አሉ፣ ሞሮካውያን አሉ። ይሄ ዜና ከወጣ በኋላ እሱ ከቡድኑ በላይ አይደለም፣ የሞሮኮ እግር ኳስ ብሔራዊ ቡድን ከሱ በላይ ነው፣ ስለዚህ ለሱ ፊት መስጠት አያስፈልግም ብሏል። አንዳንዶች ደግሞ ከትውልድ ቦታው ጋር አያይዞም እየተነገሩ ይገኛሉ። ድሮስ ሞሮኮ ያልተወለደ ሰው እንዴት ስለ ሞሮኮ ሊሰማው ይችላል? ስለ ብሔራዊ ቡድኑ ቅንጣት ያክል ያልሰማው ሞሮኮ ስላልተወለደ ነው ብሎም ሀሳቡ እየሰጡን የሚገኙት። ያው እሱ ሆላንድ እንደተወለደ ይታወቃል እና ከዚህ ጋር አያይዞም ሌሎችንም ሀሳቦች እየሰጡ ይገኛሉ። ለማንኛውም ሞሮኮ ከሱዳን ጋር ምሽት 4 ሰዓት ላይ ትጫወታለች። ያው ሀገራችን ከጋና ጋር ነገ ምሽት ነው የምትጫወተው። በአውሮፓ የዓለም ዋንጫ ማጣሪያ ጨዋታ ስንመለከት ስዊድን ከስፔን ጋር ምሽት 3:45 ላይ ይገናኛሉ። በነገራችን ላይ አብዛኞቹ በአውሮፓ የሚደረጉ የዓለም ዋንጫ ማጣሪያ ጨዋታዎች 3:45 ላይ ነው የሚደረጉት፣ ብዙዎቻችን ለማየት የምንፈልጋቸው ጨዋታዎች ማለት ነው። ስዊድን ከስፔን የሚያደርጉት ጨዋታ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ያው በአውሮፓ ዋንጫ ላይ ሁለቱንም ሀገራት ተመልክተናቸዋል። ስፔን እስከ ግማሽ ፍጻሜ ድረስ ደርሳ በጣሊያን በሻምፒዮኗ እንደተሰናበተች ይታወሳል። ስዊድን እስከ ሩብ ፍጻሜ ድረስ የደረሰች ሀገር ናት። ለማንኛውም በዚህ የዓለም ዋንጫ ማጣሪያ ላይ ሁለቱም ቡድኖች ምድባቸውን አንደኛና ሁለተኛ ሆነው እየመሩ ይገኛሉ። ስፔን በ7 ነጥብ፣ ስዊድን በ6 ነጥብ እየመሩ ነው የሚገኙ። ስለዚህ የዛሬ ምሽቱ የሁለቱ ቡድኖች ጨዋታ በጣም የሚጠበቅ ጨዋታ ነው። እንግሊዝ ከሃንጋሪ የሚያደርጉትም ጨዋታ እንደዚሁ በተመሳሳይ የሚጠበቅ ነው። 3:45 ላይ ነው የሚደረገው። እነዚህ ሁለቱ ቡድኖች ምድባቸውን በ9ና በ7 ነጥብ እየመሩ ነው የሚገኙት። ምናልባት ከዚህ ቀደም በነበረው የአቋም ቢሆን ሃንጋሪ ለእንግሊዝ በጣም ቀላል ናት፣ እንግሊዝ በቀላሉ ልታሸንፍ ትችላለች ብለን መናገር እንችል ነበር። ነገር ግን ሃንጋሪ ከዚህ ቀደም የሚነገርላት አይነት ደካማ የእግር ኳስ አቋም ላይ አይደለም የምትገኘው። በአውሮፓ ዋንጫ እንደምታስታውሰው ጀርመንና ፈረንሳይን እንዴት አድርጋ እንዳስጨነቀች ይታወሳል። ሁለቱንም ቡድኖች ገጥማ ከጀርመን ጋር 2-2 ከፈረንሳይ ጋር ደግሞ 1-1 ተለያየች ይታወሳል። እና በጣም ጠንካራ የሚባል አቋም ላይ ነው የምትገኘው። የሚገርም ነገር ግን ኃይሌ ከ1990 በኋላ በዓለም ዋንጫው ተሳትፎ አታውቅም እና ምናልባት በኳታሩ የዓለም ዋንጫ ላይ ከዛ በኋላ ለመሳተፍ ሰፊ እድል ይዛ ነው እየተጫወተች የምትገኘው። ከፖላንድ ጋር በምድቡ አቻውታ ሌሎችን 2 ጨዋታዎች አሸንፋለች እና ዛሬ ከእንግሊዝ ጋር የምታደርገው ጨዋታ ለእንግሊዝ በጣም ፈታኝ ነው። ምናልባት እንግሊዝን የምታሸንፍ ከሆነ በጣም ተፈትና ነው ልታሸንፍ የምትችለው። ጋሪ ሳውዝጌት ከጨዋታው አስቀድሞ በሰጠው መግለጫ ላይ የፍጻሜውን ጨዋታ መርሳት መቻል አለብን ብሏል። ከጣሊያን ጋር በነበረው የፍጻሜ ጨዋታ ተጫዋቾቹ ምን ያህል በስነ ልቦና እንደተጎዱ ይታወቃል። በተለይ የመለያ ዓመቱን የሳቱ ተጫዋቾች ከዛ በኋላ የዘረኝነት ስድብ በማህበራዊ ሚዲያ ሲያስተናግዱ ነበር። አጠቃላይ ቡድን ውስጥ የስነ ልቦና መሰበር ገጥሞ እንደነበር ይታወሳል እና ከዛ እንዲወጡ ነው አሰልጣኙ ያሳሰቡት። ዛሬ እንግዲህ ምሽት 3:45 ላይ ጨዋታው እንመለከታለን። ሌላኛው ጨዋታ ጣሊያን ከቡልጋሪያ የሚያደርጉት ጨዋታ ነው። ጣሊያን የአውሮፓ ሻምፒዮን እንደሆነች ይታወቃል። ምድቡንም እየመራች ነው የምትገኘው። ቡልጋሪያ በምድቡ ደካማ አቋም እያሳየች ያለች ሀገር ናት። 1 ነጥብ ብቻ ናለት በምድቡና ምን ያህል ልዩነት እንዳለ ወዱ መመልከት ትችላለ። ከ2002 ጀምሮ ቡልጋሪያ በዓለም ዋንጫ ላይ ተሳትፎ አታውቅም። ከ1994 በኋላ በተለይ የሄሪስቶ ስቶሽኮቭን ዘመን የምትመኝ አይነት ሀገር ናት ቡልጋሪያ እና ከዛ በኋላ የዓለም ዋንጫ እንደናፈቃት ነው። 1994 የአሜሪካ ባዘጋጀችው የዓለም ዋንጫ ላይ 4ኛ ደረጃ ይዛ እንዳጠናቀቀች ይታወቃል እና ስቶሽኮቭ የባላንዶር ሽልማት አሸናፊ ነው። በባርሴሎና በጣም ድንቅ ጊዜን ያሳለፈ ተጫዋች ነው እና በሱ ዘመን
ቡልጋሪያ በጣም ትልቅ ደረጃ ላይ ደረሰች ሀገር ናት በእግር ኳስ። ለማንኛውም ዛሬ ምሽት ከጣሊያን ጋር ተጫውታለች። ኢስቶኒያ ከቤልጅየም ጋር የምትጫወትበት ጨዋታም ኬቨን ደብሮይነ በጉዳት ምክንያት አይሰለፍም። ምንም ነጥብ የላትም ኢስቶኒያ በመድቧ። ቤልጅየም በአንጻሩ 7 ነጥብ ነው ያላት። ሌቸንስታይን ከጀርመን ጋር ምሽት 3:45 ላይ ይጫወታሉ። ለአሰልጣኙ ሃንስ ፍሊክ የመጀመሪያው ጨዋታ ነው የጀርመን ብሔራዊ ቡድን አሰልጣኝ ተደርጎ ከተሾመ በኋላ። ፖላንድ ከአልባኒያ የሚያደርጉን ጨዋታም እንዲሁ በቀላሉ የምንመለከተው ጨዋታ አይደለም። ፖላንድ 4 ነጥብ ሲኖራት አልባኒያ 6 ነጥብ ያላት። ስለዚህ ፖላንድ ወደ መሪዎቹ ለመጠጋት ስትል የዛሬውን ጨዋታን ለማሸነፍ ትገባለች። ሌሎችም ጨዋታዎች አሉ። አንዶራ ከሳን ማሪኖ፣ ቼክ ሪፐብሊክ ከቤላሩስ፣ ጆርጂያ ከኮሶቮ፣ ሰሜን መቄዶኒያ ከአርሜኒያ፣ ሉቲኒያ ከሰሜን አይርላንድ እንዲሁም ደግሞ አይስላንድ ከሮማኒያ ጨዋታቸውን ያደርጋሉ። በደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎችን እና ለሊት ላይ የሚደረጉ ጨዋታዎች ናቸው። እነዚህ ምሽት ላይ የሚደረጉ አይደሉም፣ ከ6 እስከ 10 ሰዓት ድረስ የሚደረጉ ጨዋታዎች ናቸው። ቦሊቪያ ከኮሎምቢያ፣ ኢኳዶር ከሃንጋሪ፣ ቺሊ ከብራዚል፣ ፔሩ ከዩራጋ የሚያደርጉት ጨዋታ እስከ ሌሊቱ 10 ሰዓት ድረስ የሚደረግ ጨዋታ ነው። በነገር ላይ በላቲን አሜሪካ ያሉ እግር ኳስ ተጫዋቾች በተለይ እንግሊዝ ፕሪሚየር ሊግ ላይ የሚጫወቱ ተጫዋቾች ወደ ሀገራቸው ሄደው እንዲጫወቱ አልተፈቀደላቸውም እና አሁን በእንግሊዝ ነው የሚገኙት። በብራዚል፣ አርጀንቲና፣ ቺሊ፣ ፓራጓይ መጫወት የሚፈልጉ የብሔራዊ ቡድኑ ተጫዋቾች አልተፈቀደላቸውም በኮቪድ-19 ፕሮቶኮል ምክንያት።